أنا تاسي غاني هاتشن دومي هاتشن دومي سايلو أنا سايلو أنا آمين عندي برأي يايك عندي تنبتي يسمى عندي لبي يامنة ثورو ألمتا مزيبت عندي قويتة قويتة زاري متا انجي بفيت متى بيونورو هيوتي أي بلاشن نبرة تينا أي بلاشن نبرة إناتي أتموتن نبرة تدا نانسي ورزي استي لقيتا كبر سي لقيتا كبر قبائد السيالو تمشى بالتا أدي على بسون نبرة ثورو بالمهم تاتو إناتي موتا ليش تدار تبلاش توال تينا لك هيدا لم لكنه إجي بادو هنوال من أكاونتي بادو هنوال أنت بزو أنت بزو زيرو هنا أنا كنت أتحدث ويجي أو تصونك. بتكك. هلا بعده هنوال. أرى يسوع نومنا غري. ها؟ يسوع كومونا من ناقري. زرقة جن. يا الله فهم يوتين. يا موتة شيء ناتم قد ما استذكر بارتشيل. أنت بيوت على دلنا. كنيجس هنيو جمرو. يسيك بروتش كفتة له. آمين. كنيجس هنيو جمرو هيوت جمر الله. آمين. قوزوت جمر الله. آمين. كبار نعاني نمتونا. آمين. بانته بيت لعملكو يميون تلك بيت. እግዚአብሔር አንተ ያዘጋጀልሃል አሜን ሶዶለ ቤት ይኖራል አሜን ወድት ይኖራል አሜን ጋራ ይኖራል ወንገል ታገለግላለህ አረ ታኔ ጋኔ አሜን ታኔ ከዚህ በኋላ ወንገል አገለግላለሁ ዛሬ እዚህ ቦታ መጥቻለሁ አንተ ከምን በለ ዛሬ ዋና አንተ የመጣው ለፈውስ ነው አዎ ለክነኝ በትክክል ተመሰክራለህ አመሰክራለሁ ከፊታችን ባለው ሐሙስ እዚህ ቦታ ስለምጸልይ አሁን ስመኝ ከዚህ ከጸጉር ጀምሮ اسكت افرج افدرس كله متنا ميامك ايدل اه اون دمو كزي غبائي كوت حبس ها جمر كله بشتا كفله كزي اندو وطا ايت تشيك ادرك حموسكن لمسكرنت زي بوتا لاي اني كننياله امين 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 اباتي امين امين تفوسال نرف كولاليت ديسك غلباتي وبيساكس لكي نقولن غامس طاليا وي قدي سي اوجي طاليا ميدانتي ها لكي تا كبر دس يلو جبجب عليك ها هاتشين دومي ياغا هاتشين دومي كوشا ميتشا هاتشين دومي سوكاري غفيتي نيرفي كولاليتي زوكو ديسكي هوبياساوي تابي كيتشيز حموسا غلهانين غايتا ناچاو لا كيتا كبر دس يالو لتا يا يموت ملاك بيتنا يغبا دمو ملكتي هو نولي تكفى يزورنيا لنجي تلاتا يا كيني ينازرتو يسوس كليلا هو نولي لنجي عندي أباد كيتا بايدرس ماني درسال مالن آها عندي بشتا مجا عندي سنة أولا بشتا لكن دو اي ادي ماسو شورو غانا اغا انت اغا لغدو ناشو شورو يو هاچيرچي كورو ايجيو چيرچي تاسون لايتاو نا استي ورزي دس يالو دت لغيتا كبر چمچا بالتا سي ساروتاش اشي انت شورو اندا كايو ناچو اه اندا كوا مجمرا جي دبرو لايسنسي كزي وسجي يسوا بيت كراي وسجي نبره ازا حموس پروگرام نازيكا انا كنت اقول لك ان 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 اقول لك How shall you go? How are you? Hanuri. Nuri. Never check you.
ሰን ቃል አይቸግበና ጫጓ ገልዳገው አሜን ኑሪ ኑሪ ነጮ ነጮ አሾሹ ክሺ አሾሹ ክሺ ነና ሱካሬ ነ ወረሽ ነና ሱካሬ ነ ወረሽ ነና ግፊቴ ነ ወረሽ ነና ግፊቴ ነ ወረሽ ፈጣሊያ ጮም ምትዮ ጋፈ ፈጣሊያ ጮም ምትዮ ያዳ ፈጣይ ፈጥኪ ያራ ፈጣይ ፈጥኪ ጨለማው ከበረ አለ በላ ደለ ሚቼዙ ዮነ ካጫይደስ ሙለናቲ ባይ ሚቾ ኢሻይ ሙለሺ ኪዲ ታፔ ካሎ ሚቼ ያለ ዳሩ ካጫኖ ይራ ወን ቃሚ ተውባ ሃኖ እስራኤል ሶ ሀቺ ባዳ ሀጣሊዮ ኦለዳ ያና ጣይኮ ጦሳይ ታን ሀከቴን ጉማንቶ ታና አንቶ ሀኪንዶ ጎይስ ምዳ ቢከ ጋራ ቃሚ አሳይ ዳጋዳ ወን ተ ሸሸ ከተ ባራ ሸሸ ከተ ኡተራ ኢየሱሳ ታባ ኡባ ባዳ እስራኤል ሲንታን ጎታ አበ የተናጣይኮ ከኢየሱስ አታቆ ታይፋዳ ወቲንካ ኢየሱስ አታሲ ሐሳያጮ ኡጋራ አጋጎፓ ሀጌ ጣሊያ ሚቶ ይታው ግደናጋ ታ ኢየሱስ ኦይዱ ኢቸሹ ለይታደነ ዳሮ ለይታ ጣሊያ ሚታ ኢሚቶስ ኢየኮሳፔ አንዲ ሁለታ መተማላጊደስ አዩ ታጌ ግን ደረስ ግፊተ ከ ከኪዲዴ ኤከስ ኦቻይሊና ኦይነት ሚተስ ይካ ሀጭጋላ ሶደ ያ ግፊቲ ጣሊያ ኑጋ አልዮግሾ ናኡ ደዘኔ ናኡ አግናጋ ሸመውጣሶ ግፊ ሱካሪ አይቀሴ ሄጋ ከነና ኡደርዘኔ ሶንደስ ባንኮኒያ ግዶን ቆሳ ቆሳ ናጋዳ ውሪቺኮ ኦሊቺዮ ግሾ ቀዳሚ ሞፓጊዶ ኩሚ ቢታ ኩሞ ጎምፋ ቢታ ፔቲ ማጊዶ ኩሚ ባ ጊንታ ዳፓራራማይ ኢሜና ይጋንካ ያየስ ሚደ ያየስ አጋቢያ አባቲ ግዚአብሔር ሆይ ከዛሬ ጀምሮ ሰላም ወይ ይመለስ ኑርም ይፈወስ አሜን በሽታ ይወገድ አሜን ታሪክ ይቀየር አሜን ፈጽሞ ጤናሽ ይመለስ ሙለረ ፈጣይቻ አሜን ሀገገደ ቢታ የጠነ ወንታ ታሃጋያና ዳያሽ ሀይ አይ ብዘከ ሀገገደ ና ኡገል ቦታ ይወይ አይፈ እሲ ሀገ አይፈ እሲ ዶስቶ ሀጋ ካረታ ሙለረ ይነ ማይነ ጎርደ ጥይገስ ያተ ሲሚነ ኢየሱሳ ታና ቆቀ ከሶባ ጦሶ ታና ታይፈ ረ ወረ ወሪኮ ካታና ጤለና ሩግ ሶባ ጎዶጋጋራ ሳሙና አይከረ ሜጮ ሳቲያ እሲ ተኩለ ሳተ በሲንታ ዶየተ ሶንኮደ ታና አሲ ጎቺ ደፊያ ኮ ከበተና ታዋይብካ እሺ በጌታ በኢየሱስም አይነሽ ይፈወስ ጤናሽ ይመለስ ታሪክ ይቀየር ፈጽሞ ጤናሽ ሙሉ ይሁን በጌታ በኢየሱስ ይሁንልሽ ይሳካልሽ ልብስ ያዙ ሰዎች አሉ። የጻን ልጅ ያዛችሁ እዚህ ጋር በዚህ በኩል የጻን ልጅ ልብስ አምጪ ቶሎ ብለሽ ለጌታ ክብር ጭምጨባ ለታ ደስ ያለው ሃሌሉያ አሁንም አያለሁ ሂድ ሌላ ልብስ ያዘ ሰው ከሷ ከኋላ አዎ ና እዚህ ጋር ለታ ጭምጨባ ሌላ ማያለሁ ዛ ሌላ ማያለሁ አዎ እዛ ኳላ ሀምጭ ያው አሜን እዛ ኳላ ሌላ ያለ ሌላ ኳላ ያለ ልብስ ያዘሰው አዎ ና ተለብለ የታለ ጽምጽባ ለታ ለጌታ ይበልጣ ባለጌታ በመንፈሱ ሲሆን የያስኩት ያቄ ከጨለታ ሆ ፈልገ ፈልገ የፊቱን ፈገግታ መርኩን ሲያሳየኝ እንኳን ጠይቀ ራሴን ሳትኮኝ ለቃ ያስረሳል ችግር መከራ ዝም ብሎ መኖር ከኢየሱስ ጋር ለካ ያስረሳል ጭብጨባ ለታ ለጌታ ከፋር ጉለተና ስሙኝ የአራተኛ አመት ነው የምስክራ እድሜው አው እድሜው ባስተሰማ አመት ነው የሄደው አው ይሄ ልጅ ነው ሃናይ አው ነው አልደውልልሽ ማሁን አልደውልልሽ ያው ሰሞኑን ይደውልልሻል አሜን በአካል ይመጣል አሜን ያው ከስምንት ሰዎች ጋር ሆኖ ምሳ የበላ ያለ አሜን አሜን
አንቺ እዚህ ከማን ጋር መጣሽ? እዚህ ከማን? ብቻዬ መጣሁ እኔ። የት ነው አንቺ ሀገርሽ? ምራባ ባይ መጣሁ። አንቺ እዛ መጣሽ ነው? አዎ። እዛ መጣሽ ነው? አዎ። ትላንትና መጣሁ እዚህ አደር። እዚህ ነው አደርሽው? አዎ። አንቺ አሁን የምትፈልጊው በህይወት አለ ወይ የለም ወይ የምጠናም እንት ምን ነው የምትፈልጊው? አዎ። ምን ትፈልጊያለሽ? በህይወት አለ። በህይወት አለ። አዎ ስም ሰው ነው ሰው አይቻለሁ። አንደኛው አያለሁ ኤልያስ ይባላል ከሱ ጋር። አንደኛው አያለሁ መርኪን አያለሁ። እሱ እሱ ምናሴ ነው? ምናሴ ያው አለ። ጸሎት ያለው ለጌታ የዓለም ትርምስ ስላልተመቸኝ ወደ ጌታ ፊቴን አዙር ያለሁኝ ጌታን ጌታን ማለት ያዋጣኛልና አምላክን ለማሰብ መቅደሱን ግበለ ለዚህ ነው ኩራቴ ስላለኝ አባቴ ቃል ያለ በፍጹም አይወድቅም አይሸንፍም ቃል ያለው ክዳን ያለው ሰምቶ ይወጣ ኢየሱስ ያለው ራይ ወርቀ ያረንዴተ ክዳን ያለው ቃል ያለው በፍጹም አይወድቅም አይሸንፍም ቃል ያለው ክዳን ያለው ሃሌሉያ አሜን ላንቺ ምን ነው የሄደው ታደረበት? አባቴ ስት ልጅ ነው። ጠፋ አይደለም? ጠፍቷል። 3 አመት። 3ኛ አመት ይዟል። ነይ አሁን እየመጣ ያ ነይ። ለጌታ ለጌታ ለታጅብ ጀባ። ሰላት ያካታኛ ማሰ ላይ ቆውን ወልቃኛለ ሲወል ያውለ ይሻያለ እሺው ነው እንደዚህ ቢሰለ ሱታው ጽቆ ኢየሱስ አተነ ሃጋ ታጎይ ነገ ሃጋ ኤ ሱይማ አይጎይ አቶኒ በናጋ ቱፋካ ተቆል ዳጋ ማጋላሽዋና አውዳካጋ ቱማቦላም ፖዋ ተፋጋ ለሃይቆው ነወልቃ ያለ Siole ole ishare Isule dendidi bizene Shuati alle ole geta Dita ir pacher kumita fir kuchini midigini raiza Kigi sidane azina Yesusa Hashugi kiku vaiti kikata kiki shelegati kikauta das Simisalwa sanganti abaine gataga Kauti dare, bolche dare, haise are Tinta irpachir kumintafir kuchin mitikini awaiza Gigisinane azinai yesusa Hashu gigi ubaitiki Hallelujah Arginazi ካንቺ ሰሙን ጉዳይ አላችሁ እሱ የሷ የባለቤቷ ያባቷ አያት ለኔ አክስቴ ነች እሷን ደሞ ለትዳር የዳርኩት እኔ ነኝ በኔ ቤት ነው ተሰረገችው እኔ እሱ ደሞ ወታደር ቤት አንቺ ምን ታለክሽው እኔ ባለቤት ነው አሁን የማግራሶ ይ ላንቺ ምንሽ ነው ባሌ ነው ላንቺስ እኔ ለአባቴ ለአክስቱ የልጅ ልጅ ነው ሁምቦ አንቺ ምን አለሽ ሁምቦ ቤት አለኝ ሁምቦ ቤት አለሽ ሁምቦ ቤት አለኝ ቤት አለሽ ባልሽ ነው አዎ እሱ ባልሽ ነው? አሳፋ ምንሽ ነው? አሳፋ አባቴ ነው። አባቷ ነው አሳፋ። አሁን ታሞና ያለው ያው ጨለማ ፈረስኩ። አሳፋ ጌታቸው ነው ያው ፈውሽ ያለው። ወይ ለጌታ ለታጅም ጀባ። ሃሌሉያ። አሁን ባልሽ ነው የጠፋው? አዎ። 3 አመት 3 አመት ሊሆን ነው 2 አመት ነው 2 አመት ሆኖ ነው። ዘርግጂሽ እሱ አንቺ ያንሽ ነው ወዳለሁ ወዳለሁ ለኢየሩሳሌም ለኢየሩሳሌም
አንተን እየጠበኩ ነው አንተን እየጠበኩ ትመጣለህ ትመጣለህ ያው ባለቤትሽ በህይወት አለ ወደ አንቺ ይመጣል እሱ መቶ ሰው ሁሉ ማለት ነው አንቺ ቅድስት ነሽ ቅድስት ነሽ ያው ላንተ ያተቻለ ላንተ ያጋተ አንዳች ነገር የለም ላንተ የምሳነ ጣላት ምን ትፈክር ለጥቂት ጊዜ ነው ጾት ለንፈ በከፍታ ላይ ታቆማለ ተራዳይ ነው የ ደብሎ ሳይ ነው የ አንደበቴን በሳት ይበላል Hallelujah. Amen. ልጸልይላችሁ? አዎ። በህይወት ያለ ከቤት ወጥቶ ይጠፋኝ አንተ በሰዎች በኢየሱስ ይመለሳለሁ። Amen. ባልሽ ይመለሳል። Amen. ወንድምህ ይመለሳል። Amen. ልጅህ ይመለሳል። Amen.